ጤና ይስጥልኝ የተከበራችሁ የቲዩንስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ክፍለ ጊዜ ነው። በዚህ ክፍለ ጊዜ የተለያዩ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ እንዲሁም በቀረጻና ቅንብር በኩል መለስ አድማሴ መረጃዎችን ወደ እናንተ እያቀረብን እንቆያለን። እስከ ፍጻሜ አብራችሁኑ። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ በዚህ ክፍለ ጊዜ ያዝናቸው መረጃዎችን እናድርስ። በአንተ በኩል ያሉ መረጃዎችን ወደ ተመልካቾች ያደርሳል። መልካም በላይ፣ እንግዲህ አማራ ክልል አካባቢ ያሉ መረጃዎች ነው በዋናነት ያስቁት። አሁን በተለያዩ አካባቢዎች አሁናዊ ሁኔታውን በተመለከተ የተለያዩ መረጃዎችን ይዣለሁ። እንግዲህ እነዚህ መረጃዎች ምንድን ናቸው የሚለውን ስናደርስ፣ በዚህ በመራቤቴና መራኛ ወደ ጃማና ደጎሎ አካባቢ የሚወስደው መንገድ ዛሬም ዝግ መሆኑን ነው የሰማ ነው። ውጥረቱ ከእለት ወደ እለት የመሬት ይዞታውን እያጠበበ ከፍተኛ ውጥረት እንዳለ ነው የመረጃ ምንጮች እየገለጹልኝ። በተለይ ዛሬ መራቤቴ ከተማ አካባቢ ጧት ተኩስ እንደነበር የመረጃ ምንጮች ከመራቤቴ ይህንን ለኢትዮ ኒውስ አድርሰዋል። ፖሊስ ጣቢያ አካባቢ የአይን እማኝ ለኢትዮ ኒውስ ሲናገሩ ፖሊስ ጣቢያ አካባቢ የተኩስ ድምፅ እንደነበር ሰምተናል። ይህንን እኛ ገብርኤል ቤተክርስቲያን ትይዩ ሆነን ነው የተመለከት ነው። በዚህም አራት ሰዎች ተመተው ሲወድቁ ተመልክተናል ብሏል። ከነዚህ ውስጥ አንዱ እጁን፣ ሁለቱ እግራቸው እና አንዱ ደግሞ ደረቱን የተመታ መሆኑንም ይህንንም ለማረጋገጥ ችለናል ብሏል። ይህንን ከፖሊስ ጣቢያ ወደ እነዚህ ተኩስ የከፈቱት የፖሊስ አባላት መሆናቸውን ነው የገለጸልን የመረጃ ምንጩ። ይሄ ምንድን ነው መነሻ ምክንያቱ በሚል የመራኛ የዓለም ከተማ ፖሊስ አዛዥን ኮማንደር ታደሰን እንደዚሁ በስልክ አነጋግረን ነበረ። ስለ ጉዳዩ መረጃ የምንሰጥበት ጊዜ ላይ አይደለሁም። ስለ ጉዳዩ ዝርዝር መረጃዎችን አጣርቼ ወደኋላ ይዤ መለሳለሁኝ። አሁን ያለው ሁኔታ ለመግለጽ አልችልም ብለዋል። በአንጻሩ የወረዳው አስተዳዳሪም አቶ ጌታ ወይም እንደዚሁ ስልካቸው አይመልስም ይህንን በተመለከተ እና ከፍተኛ ፍጥጫ ነው ያለው። መውጫ መንገዶችም ጭምር ከፍተኛ የሆነ ፍጥጫ አለ እና ከተማ ውስጥ በተቀሰቀሰው ተኩስ እንግዲህ እስካሁን ድረስ አራት ሰዎች መመታታቸውን ነው። አንዱ በጣም በአስጊ ሁኔታ ላይ እንደሚገኝ ነው የነገሩን። ምናልባት ወደ ሆስፒታል ስለመወሰዳቸውም አሁን የታወቀ ነገር የለም። መነሻ ምክንያቱ ምንድን ነው? ከፖሊስ ጣቢያው አካባቢ ይሄ ጉዳይ የተነሳበት የሚለው ግምታቸውን አስቀምጠዋልና ወደ ፖሊስ ጣቢያው የመሳሪያ ግምጃ ቤት ሊያቀኑ ይችላሉ በሚል ሊሆን ይችላል የሚል ነው። እንግዲህ የፖሊስን በኋላ የፖሊስን ሪፖርት ጨምረን በዝርዝሩ እንመለስበታለን። በዚህ ምክንያት አሁን ከተማው ላይ ከፍተኛ መረበሽ ነው ያለው። ጧት ወደ ትምህርት ቤት ይሄዱ የነበሩ ተማሪዎች ሁሉ መንገድ ላይ መመለሳቸውንና ከፍተኛ ከተማው አካባቢ አሁን ከፍተኛ ውጥረት እና የንግድ ሱቆች ሁሉ መዘጋታቸውን አብረው የመረጃ ምንጮቹ ጠቁመዋል። ይሄ መራቤቴ የዓለም ከተማ ሰሜን ሸዋ የሆነ ነው። በዚሁ እንሳሮ ቆላማው አካባቢም በትላንትና የተኩስ ድምጽ ነበረ። ዛሬም በረፋዱ ላይ የከባድ መሳሪያ የተኩስ ድምጽ ሰምተናል ብለዋል የመረጃ ምንጮቻችን። በተለይ ይሄ ከእንሳሮ ወደ ደቡብ ወሎ አዋሳይ ባሉ አካባቢዎች ላይ ነው ይህን ተኩስ ድምጽ የሰማ ነው። የተኩስ ድምጹ ከመሳሪያዎቹ አንጻር ስናየው የመከላከያ ይመስለናል። በዚህም ወደ የት እንደተተኮሰ እና ባለው በጉዳት ደረጃ ያረጋገጥነው ነገር የለም። ለሚ ከተማ መውጫ ላይም እንደዚሁ ተመሳሳይ ድምጽ ሰምተናል ብለዋል። እዛ አካባቢ አንድ ተሽከርካሪ ተቃጥሏል ብለዋል የመረጃ ምንጮቻችን። ይህ የተቃጠለው ተሽከርካሪ የጸጥታ አካላት ይሁን የመንግስት ወይም ደግሞ የግለሰብ ስለመሆኑ ግን ዝርዝር መረጃ አልመጣም። በዛው ወደ ሰሜን ሸዋ እዚህ ወደ ቀወትና አካባቢው ስንሄድም በቀወት አካባቢ ሱሬ ኩሬ በረት ተብሎ የሚጠራ ቀበሌ ከቀወት ወረዳ እና ከአንኮበር ወረዳ ደግሞ አዋዲ ተብሎ የሚጠሩ ቀበሌዎች አካባቢ አሁን እዛ አካባቢ ከፍተኛ የሆነ ፍጥጫ አለ ብለዋል የመረጃ ምንጮቻችን። ሰሞኑን በሸዋሮቢትና በዛ አካባቢ ላሳሳ የሰነበተው የመንግስት የጸጥታ ኃይል ወደ እነዚህ አካባቢዎች ሂዶ በእነዚህ አካባቢዎች ከፍተኛ የሆነ ውጥረት አለ ብለዋል የመረጃ ምንጮች። ከዚህ ጋር በተያያዘ ሸዋሮቢት አካባቢ በትላንትናው ዕለት የጸጥታ አካላት
የአካባቢው ነዋሪዎች ሰብስበው ነበር። ያው በተደጋጋሚ እንግዲህ ሸዋሮ ቤት አካባቢ ያለውን ነገር እየዘገበ ነበርና ህዝቡ የህግ ማስከበር የሚባለውን እንቅስቃሴ በከፍተኛ ጥርጣሬ ነው እየተመለከተ ያለው። በየለቱ በታች በኩል ከኦሮሞ ብሔረሰብ አስተዳደር ዞን ጋር ከሚነሱ ታጣቂዎች ጋር ባለው፣ እንደዚሁም ደግሞ በአፋር በኩል ደግሞ ካለው ከከብት ዝርፊያ ጋር በተያያዘ አካባቢው ላይ ያለው የመሳሪያ መያዝ ባህል ግምት ውስጥ ያላስገባ የህግ ማስከበር ነው እየተወሰደ ያለው በሚል ቁጣ ነበረ። ባለፈው የከተማ አስተዳደሩም እንግዲህ ለአካባቢው የመጡት የጸጥታ አካላት በሁለት መንገድ አስተዳደራችንን በህዝብ እንዳይታመን እያደረጉብን ነው። የመጀመሪያው በሚወስዱት እርምጃ አማካኝነት ህዝቡ እያኮረፈ ነው። መደበኛ እንቅስቃሴዎች፣ እናቶች ሁሉ ወደ ሆስፒታል እንዳይሄዱ ሁሉ ኬላዎች ሁሉ ተዘግተው፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ሁሉ ተገድቧል። ተሽከርካሪዎች፣ ባጃጆች ተዘዋውረው እንዳይሰሩ ተደርጓል። ከዛ ውጭ ደግሞ የጸጥታ አካላት በየሆቴሉ የሚጠቀሙባቸውን የመስተንግዶ ወጪዎች እና አጠቃላይ የሆቴል ወጪ ከተማ አስተዳደሩ ይክፈል በሚል ከተማ አስተዳደሩ የሌለውን በጀት ይህንን ጫና ውስጥ ስላስገቡን በዚህ ምክንያት ይህንን ለሚመለከተው አካል ማመልክተናል በሚል ቅሬታ እያቀረቡ ነበር። በዋናነት ግን የአካባቢውን ህዝብ አንገት ለማስደፋት እና ቅስሙን ለመስበር የተደረገ እንቅስቃሴዎች እንደነበሩ ሁሉ ይገልጹ ነበር። በዛ ሰሞን ከሽምግልናው በኋላ የህግ ማስከበር ተብሎ በተወሰደው እርምጃ 10 ሰዎች መሞታቸውን እንግዲህ አንድ የሃይማኖት አባትን ጨምሮ እና 5 ሰዎች ደግሞ በጽኑ መቁሰላቸውን አንዲት ሴት በቤቷ ውስጥ ባለችበት እና ይህን ሁሉ አንስተው ከፍተኛ የሆነ ኩርፊያ ውስጥ ገብቶ ነበር እና ባለፈውም ቤት ለቤት አሰሳ ያለ አካባቢው አመራር ፈቃድ የቤት ለቤት አሰሳ እናደርጋለን በሚል ከ20 በላይ ክላሽ ወስዶ ነበረ። ይህንም የተመዘገቡትን ጭምር የመንግስት አጣቂዎችን ጭምር ነው ወሰዱት እና ይህንን በተመለከተ አሁን ትብብር ወደ አለማድረግ ይሄ አላማው ህግ ማስከበር ሳይሆን በዚህ ታጣቂዎች የሸኔ ታጣቂዎች አሉ፣ በታች በኩልም ከብት ዝርፊያ ጋር የሚመጡ የከብት አርቢዎች አሉ እያልን እየነገር ናቸው ይህን የማያደርጉት ሆን ብለው ነው በሚል ያው ቅሬታ ነበር እና ይህንን በተመለከተ ትላንትና የከተማውን ነዋሪዎች ሰብስበው ነበረ የጸጥታ አካላት ላይ መከላከያ አመራር የሆኑት። ህዝቡ በስብሰባው ላይ እኛ እናንተን ህዝቡ ጋር ችግር የለብንም፣ ይህንን በተደጋጋሚ ነግረናቸዋል፣ ልታምኑንም ይገባል። ከመከላከያ የከዱና የታጠቁ ፋኖን የተቀላቀሉ የእኛ አባላት አሉ፣ እነሱን ነው የምንፈልገው። ስለዚህ እነሱን ለመፈለግ ለምናደርገው ነው የታጠቀ ኃይል ትጥቅ ለማስፈታት ለምናደርገው እንቅስቃሴ በእናንተ ባሉታዊ ልትመለከቱት አይገባም የሚል እና ከዚህ በፊትም እንግዲህ ከአራት ቀናት በፊትም የመከላከያ ኢታማጆር ሹሙ ምክትል ጀኔራል አበባው ጭምር በተገኙባቸው እዛ አካባቢ ከሽማግሌዎች ጋር ውይይት ተደርጎ ነበር እና እነዚህ ሁሉ ፍሬ አላፈሩም። አሁን የታጠቁትን ትጥቅ እናስፈታለን፣ የመከላከያ ከድተው ፋኖን የተቀላቀሉና የጠፉ የኛ አባላቶች አሉ፣ እነሱን እንፈልጋለን። ሌላ የጥቁር ክላሽ ለመከላከያ ብቻ የሚይዘው የመሳሪያ አይነቶችንም ይዘው ይሄዱ አሉ፣ ጥቁርን ክላሽ ጨምሮ ሌሎች መሳሪያዎችን እነሱን ነው የምናስመልሰው፣ የገበሬ መሳሪያ አንወስድም የሚል አጀንዳዎችን አቅርበው ለመናገር ሞክረው ነበረ። በአንጻሩ እንግዲህ ተሰብሳቢዎቹ በዚህ እኛ ስጋት የለብንም የታጠቀና በማህበረሰቡ ላይ ጫና የሚያደርስም ኃይል አለ ብለን አናምንም፣ እኛን ካልሰማችሁን እንግዲህ ምንም ማድረግ አይቻልም፣ በተደጋጋሚ ተነጋግረናል ነው ያሏቸው። ይህም እንግዲህ ያው መልእክቱን ነግረው ነው ሸዋሮቢት በትላንትና 2 ሸዋሮቢት ቅዳሜና እሁድ ጨምሮ 5 ወጣቶች ተይዘው ወዳልታወቀ ስፍራ መወሰዳቸውንም የመረጃ ምንጮች ገልጸዋል። የሸዋሮቢት አካባቢ ያለው ሁኔታ ነው እና ከዚህ አካባቢ በከተማው አካባቢ አሁንም የፓትሮል እንቅስቃሴዎች በስፋት ይታያሉ። ከነዚህ ከቀወት ወረዳና የአንኮበር ወረዳ አዋሳኝ አካባቢዎች አዋድና ኩሬ በረት አካባቢ ያለው ሁኔታም የዚህ ተከታይ ክፍል ነው። በዚህ አካባቢ የጠፉ የመከላከያ አባላት አሉ፣ የልዩ ኃይል አባላት አሉ፣ ፋኑን የተቀላቀሉ የሚለውን ዘመቻ የዛ ክፍል መሆኑን ነው የመረጃ ምንጮች የጠቆሙት። በዚህ ከዚህ ጋር በተያያዘ ወደ ጎጃም አካባቢ የሚወስደን መረጃ ተመሳሳይ ነው። በጎጃም ደብረ ኤልያስ አካባቢ ያለው ሁኔታም ዛሬ 6ኛ ቀኑን ይዞ ቀጥሏል። እንግዲህ የገዳሙ አሁን ሰሞኑን በከባድ ብዙ 23 ሞርተር ድሽቃና በሌሎች ከባድ መሳሪያዎች ድብደባ እየተደረገበት ያለው ገዳም አካባቢ ፋኖች አሉበት በሚል እንደሆነ ነው የመረጃ ምንጮች የገለጹት። ከዚህ ጋር በተያያዘ እንግዲህ ገዳም ለ600 ዓመታት የቆየ ነው። ምንድን ነው የሚሉት የአካባቢ ነዋሪዎች፣ ይሄ እንግዲህ ዓለም አቀፍ የጦርነት ሕግጋትም ሁሉ እየጣሰ ነው። ምንድን ነው በጦርነት ውስጥ
ከላላ የሚደረግላቸው ተቋማት አሉና ከዚህ ውስጥ አንዱ የሃይማኖት ተቋም ነው። በዚህ ደግሞ 600 አመታትን ያስቆጠረ ነው የሚሉትና ይሄንን በተመለከተ እስካሁን ከአምስት በላይ ንጹሃን ተገድለዋል አሉ የመረጃ ምንጮች። ይሄንን በተመለከተ የምስራቅ ጎጃም ዞን አስተዳዳሪ አቶ አብርሃም አያሌውን በስልክ ለማግኘት ያደረግነው ሙከራ አልተሳካም። ሁለት የእጅ ስልክ ሁለት ቁጥሮች ላይ እንግዲህ አማራጭ የሞባይል ቁጥሮች ላይ ሞክረናል። አንዱኛው ቁጥር ላይ ጠርቶ ምላሽ አልሰጡም። አንደኛው ደግሞ አይሰራም ነው የሚለው ወይ ደግሞ ጠፍቷል ነው የሚለው ስልኩ። ይሄንን እንግዲህ ከአካባቢው አስተዳደር ለማጣራት ያደረግነው ሙከራ አልተሳካም ማለት ነው። ከዚህ አንፃር እንግዲህ የዞኑ አስተዳደር ስለ ጉዳዩ ምን ይላል? የተለዩ መረጃዎች አሉት ወይ? የወረዳው አስተዳደርም በጉዳዩ ላይ ያላቸው መረጃ ካለ እንግዲህ ለማጣራት እንሞክራለን። ለበዚህ ሰዓት ግን ለዞኑ አስተዳደር ለአቶ አብርሃም አያሌው ስልክ ደውለን ለስድስተኛ ቀኑን ይዟል ስለተባለው ስለ አካባቢው ጦርነትና በገዳማት ላይ የሆነ የተባለው እንግዲህ በጣም የተከበሩ ከሚባሉ ቦታዎቻችን ምክንያቱም እንድና ያካባቢው አስተዳደር በዚህ በኩል መከላከያው ዳካባቢው እንድንቀሳቀስ የሰጠው ፍቃድን ከክልሉ መንግስት በተጨማሪ ያለው ነውቅና መረጃ ሁሉ ለመጠየቅ ነበረ። አሁን አልተሳካም ማለት ነው። ሌላ መረጃችን እንደዚሁ ወደዚህ ጎጃም አገውምድር አካባቢ በተለይ ወደ አዩ ጓጉሳ የሚባል ወረዳ አካባቢ ሰሞኑን ተመሳሳይ ውጥረቶች ነበሩ ብለዋል የመረጃ ምንጮቻችን። በተለይ የአዊ ዞን አዩ ጓጉሳ ወረዳና የምዕራብ ጎጃም አዋሳይ በሆኑት አካባቢዎች በተመሳሳይ እንደዚህ ፋኖች አሉ በሚል በአካባቢው የጸጥታ አካላት አጋልጦ የሚል ጫና አለ ብለዋል የመረጃ ምንጮች። ከዚህ አንጻር የደረሰው ጉዳት ስለመኖሩ ግን የታወቀ ነገር የለም። ሌላ የእስር እና እንደዚሁ የጅምላ አፈሳ መረጃዎችን በተመለከተ በትላንትናው ዕለት ንጉሴ ዋለልኝ የተባለ ባልተቤቴ አዲስ አበባ መታሰሩን እና ስልኩ ለረጅም ሰዓት አለመስራቱን ሳረጋግጥ ታስሯል የሚል ግምት ነበረኝ። አሁን ጓደኞቹ ደውለው እንደነገሩኝ በጸጥታ ኃይሎች ታፍኖ ተወስዶብኛል ብላለች ባለቤቱ። አሁን ያለበትን ቦታ አላውቅም ነው ያለችው። ምንድን ነው ንጉሴ ዋለልኝ ፍኖተ ህይወት የሚል የበጎ አድራጎት ድርጅት ከፍተው መምህር ነው፣ የኮሌጅ መምህር ነው። በትርፍ ጊዜው ወለጋ አካባቢ የተፈናቀሉ ቤተሰቦችን አጎቶቹን አባቱን ጨምሮ እዛ አካባቢ የተፈናቀሉ ቤተሰቦችን እና እዛ አካባቢ መድኃኒት በማድረስ በኩል ይህን አስተዋጽኦ ያደርጉ ነበር። ትናንት ግን በስራ ላይ ባለበት አዲስ አበባ ውስጥ ታፍኖ ወደ የት እንደተወሰደ አላወቅኩም ነው የምትለው ባለቤቱ። ይሄ ለስራ አዲስ አበባ በመጣበት ጊዜ ነው ተይዞ ታስሯል የምትለው። እንግዲህ ሰሞኑን በተለይ ያለውን የጅምላ አፈሳ እንዳዲስ የሚያሳይ ነው። በትላንትናው ዕለት በተመሳሳይ አዲስ አበባ ፈረንሳይ አካባቢ እንደዚሁ ወጣቶች በመዝናኛ ቦታዎች ታፍሰው መወሰዳቸውን የአካባቢ ወጣቶች ለኢትዮ ኒውስ አድርሰዋል። በኳስ ማሳያ ቤቶች እንዲሁም በመዝናኛ እና በመጠጥ ቤቶች የነበሩ ወጣቶች በጅምላ ታፍሰው ወዳልታወቀ ስፍራ ተወስደዋል ተብሏል። አዲስ አበባ ፈረንሳይ ተብሎ በተለምዶ የሚጠራው ሰፈር አካባቢ እንደዚሁም ጎሮ ተብሎ የሚጠራው አካባቢም እንደዚሁ ሰብሰብ ብለው የተገኙ ወጣቶች እንደዚሁ በጅምላ ተይዘው ወዳልታወቀ ስፍራ ተወስደዋል ተብሏል። ሀና ማርያም ወደ ሀይሌ ጋርመንት አቅጣጫ የባጃጅ መቆሚያ ስፍራ አካባቢ እንደዚሁ ወጣቶች ተይዘው ሲወሰዱ አይተናል ሲሉ የመረጃ ምንጮች ለኢትዮ ኒውስ አድርሰዋል። አውቶቡስ ተራ አካባቢም እንደዚሁ ወጣቶች በፖሊስ ተይዘው ሲወሰዱ አይተናል። አራት ወጣቶች በፖሊስ መኪና ሲጫኑ አይቻለው ያሉ የኢትዮ ኒውስ የመረጃ ምንጭ ይህንን በአውቶቡስ ተራ ወይም ደግሞ ከመርካቶ አካባቢ ይህንን አድርሰዋል ለኢትዮ ኒውስ። ሌላ መረጃችን ወደ ወልቃይት የሚወስደን መረጃ አለ። ሌላ ወልቃይት በቅርብ ቀን በሁሉም ከተማ አስተዳደርና ወረዳዎች ሰላማዊ ሰልፍ እንደሚደረግ የአካባቢው ነዋሪዎች ለኢትዮ ኒውስ መረጃ አድርሰዋል። ምንድነው ላለፉት ሶስት ዓመታት በሚባል ደረጃ የፌዴራል መንግስት ጥያቄያችን አልመለሰም፣ ዓለም አቀፍ ማህበረሰብ እንዲያውቅልን የምንፈልጋቸው ጥያቄዎች አሉ፣ ይህንን በተመለከተ ደማቅ ሰላማዊ ሰልፍ በሁሉም አካባቢዎች ይደረጋል፣ ከሰላማዊ ሰልፉ ላይ ይቀርባሉ ተብለው ከታሰቡ ጥያቄዎች መካከል የፌዴራል መንግስት የአካባቢን የማንነት ጥያቄ በአስቸኳይ እልባት ይስጥ፣ እውቅና ይስጥ ነው። እውቅና እንዲሰጠን እንፈልጋለን።
ያለፉት 3 አመታት አካባቢ ላይ ያልተለቀቀ በጀት በአስቸኳይ ሊለቀቅልን ይገባል። በወልቃይት አካባቢ ለብዙ አመታት ኢሰባዊ ሰቆቃ የፈጸሙ አካላት በህግ እንዲጠየቁልን እንፈልጋለን። በተለይ የህወሓት አመራርና ባላት የሆኑ ሰዎች በህግ እንዲጠየቁልን እንፈልጋለን የሚልና ሌሎች የመሰረተ ልማት ጥያቄዎችና የአስተዳደር ጥያቄዎችን የተመለከቱ ዓለም አቀፍ ማህበረሰብ እና ለፌደራል መንግስት ጥያቄዎች ስላሉን ሰላማዊ ሰልፍ እናደርጋለን ብለዋል። የወልቃይት አካባቢ ኗሪዎች ከዚህ ጋር በተያያዘ ራያ አካባቢ እስከ 180 ሺህ የሚደርስ የመተማመኛ ድምጽ የተፈረመበት የአካባቢ ኗሪዎች ከዚህ ከማን ጥያቄ ጋር በተያያዘ ከአራት ወረዳዎች እና ከሁለት ከተማ አስተዳደሮች ከወፍላ ከቆረም ከአለማጣ ዙሪያ ወረዳና ባላ ተብሎ ከሚጠሩት ወረዳዎች ላይ ይህን ያክል ድምጽ ያለው የተፈረመበት የመተማመኛ ድምጽ ለፌደሬሽን ምክር ቤት ይገባል ተብሏል በዚህ ሳምንት። ከዚህ ጋር እንግዲህ በሚኖረው ጊዜ መረጃውን በዝርዝር ይዘን የምንመለስ ነው የሚሆነው። ሌላ መረጃችን የኢዜማን የተመለከተ መረጃ ነው ያለን። የኢትዮጵያ ዜጎች ለማህበራዊ ፍትህን በተመለከተ ዋዜማ ይዞት የወጣው ዘገባ አለ። ይሄ በዚህ ዘገባ የአምስተኛ አመት የስትራቴጂክ እቅዱን ፓርቲው እየገመገመ ባለበት ጊዜ 41 አባላት በአንድ ላይ እንደዚሁ የጋራ ማመልከቻ አስገብተው ለቀው ወጥተዋል። እነዚህ አብዛኞቹ በወረዳ ደረጃ ያለ የተመራጩ ደግሞ የምክር ቤት የምርጫ ክልል የነበሩ ተወካዮች ናቸው። 41 አባላት በአንድ ጊዜ ለቀው ወጥተዋል። እንደውም የዲሲፕሊንና የወንጀል ክስ ሁሉ በፓርቲው ላይ አቅርበዋል ተብሏል። እንግዲህ ከዚህ በፊት 7 የስራ አስፈጻሚዎች ወይ ደግሞ ከፍተኛ አመራሮቹ ከባለፈው ሳምንት በጋራ የዜማ ሊድን የማይችልበት ደረጃ ደርሷል፣ የቆመለትን የፖለቲካ ዓላማ እያሳካ አይደለም፣ ብልጽግና ፓርቲ ለሚፈጽመው አጠቃላይ አገራዊ ቀውስ ተባባሪ ሆኖ ይታያልና ይህን ለማስተካከል በተደጋጋሚ ያደረግናቸው ሙከራዎች ሊሳኩ አልችሉም፣ ከዚህ በኋላ አብሮ መሄዱ አያዋጣም በሚል ለቀው መውጣታቸው እናስታውሳለን። እንግዲህ ምክትል ፕሬዚዳንቱ አቶ ሸዋስን የቀድሞ ፕሬዚዳንቱን አቶ ሸዋስን ጨምሮ ማለት ነው። ከዛ በፊት የፓርቲው ምክትል መሪ ሆነው ለመጀመሪያዎቹ 3 ዓመታት ያገለገሉት አቶ አንዱዓለም አራጌም ተመሳሳይ ቅሬታ ጽፈው መውጣታቸው እና በወቅቱ የጻፉትን ቅሬታ ለሕዝብ እንዲደርስ በኢትዮ ኒውስ ማስተላለፋችን እናስታውሳለን። እና ኢዜማን በተመለከተ ምናልባት የአባላቱን መውጣት በተመለከተ ከወቅቱ አመራሮች መካከል በኢትዮ ኒውስ ለመቅረብ ቀጠሮ የያዙ አሉ። ሚሳካ ከሆነ እሱን ይዘን እንመጣለን በዝርዝር። ሌላ ብልጽግናን በተመለከተ ያለ መረጃ አለ። ብልጽግና የስራ አስፈጻሚ ስብሰባ በትላንትናው ዕለት ተጀምሯል እና ከሰዓት በፊት በነበረው መርሃ ግብር የፓርቲው ሊቀመንበር ወይ ደግሞ ጠቅላይ ሚኒስትሩ ነበሩ የሚሉ መረጃዎች እያደረስ ነው። ከዛ በኋላ በምን ጉዳዮች አጠቃላይ ግምገማ ላይ እንዳሉ መረጃዎችን ለማግኘት እየሞከር ነው። በተለያዩ አካባቢዎች ግን የአዲስ አበባን ቅርንጫፍ ጽህፈት ቤት ጨምሮ በተለያዩ አካባቢዎች በሶማሌ በሲዳማና በጋምቤላ ግን ታችኛው መዋቅር ላይ ያሉ የቅርንጫፎቹ አባላት ከፍተኛ አመራሮች ስብሰባ ላይ መሆናቸውን መረጃዎች ጠቁመዋል። ከዚህ ጋር በተያያዘ እንግዲህ ከግንቦት 23 ከግንቦት 29 የሚቆይ የማዕከላዊ ኮሚቴ ስብሰባ እንደሚኖር ባለፈው ሳምንት የወጣው መርሃ ግብር ያሳያል እና ይህንን ተከትሎ ምናልባት ከዛሬ ከሰዓት ጀምሮ በዚህ በጠቅላይ ሚኒስትር ጽህፈት ቤት ነው ይደረጋል የተባለው የማዕከላዊ ኮሚቴ ስብሰባ ዛሬ ብዙዎቹ ከተለያዩ አካባቢዎች ወደ አዲስ አበባ ሊገቡ ይችላሉ ተብሏል። ይህንን በተመለከተ ዝርዝር መረጃዎችን እንግዲህ ለማግኘት እየሞከር ነው። ባገኘን ጊዜ በሙሉ መረጃ እንመለሳለን። በእኔ በኩል ያሉ መረጃዎች እነዚህ ናቸው። ጥሩ በለጠ፣ በጣም አመሰግናለሁኝ። 3 አጫጭር መረጃዎችን እኔ ጋሉ እነሱን እናቀርባለን። የመጀመሪያ በብዙ የመገናኛ ብዙሀን በተለይ ማህበራዊ ሚዲያ ላይ መነጋገር የሆነ አንድ ጉዳይ ተከስቷል ለሀዋሳ ከተማ። በዚህ ጊዜ ይሄ ነገር መሆኑ ብዙዎቹን እያስገረመ ነው። በሀዋሳ ከተማ ጠለፋ ተፈጽሟል ነው የሚለው። እንግዲህ በጣም በገጠር አካባቢ ሲፈጸም ነው ብዙ ጊዜ የሚታወቀው። ይሄ በከተማዋ ከንቲባ የግል አጃቢ የተፈጸመ ነው ነው የተባለው። የሀዋሳ ከተማ ከንቲባ ጸጋዬ ቱኬ የግል ጠባቂ የሆኑ ኮንስታብል የኋላ መብራት ወልደ ማርያም የሚባሉ ግለሰብ ናቸው ጠላፊ እና የተጠላፊ ደግሞ የባንክ ሰራተኛ በተለይ ደግሞ በሀዋሳ ከተማ ዳሽን ባንክ
ዋርካ ቅርንጫፍ ሰራተኛ የሆነች ጸጋ በላቸው የተባለችን ሰው ነው ጠልፎ በመንግስት መኪኖች ነው ለዘውም በመንግስት መኪኖች ከሐዋሳ ከተማ ጠልፎ ወደ ገጠር ይዞ ተሰውሯል ነው የወጣው መረጃ የሚያሳየው እና ይህን በተመለከተ ጠበቃ አባየሁ ጌታ ሁኔታውን በተመለከተ የወጣ አንዳንድ መረጃዎችን ይፋ አድርገዋል። አንደኛ ወይዘሪት ጸጋ በላቸው ትዳርት መሰረት ቀን ቆርጣ እየጠበቀች ያለች ነች። ከዚህ ከጣላፊ ግለሰብ ሳይሆን ከሌላ ማለት ነው። ሌላኛው ለህግ አካላት ሊያመለክቱ በሄዱ ጊዜ የመጀመሪያ ማመልከት ሲፈልጉ የነበረው ምላሽ በጣም እንዳሳዘነው ይገልጻልና ምን ታካብዳላችሁ አይነት ምላሽ እንደተሰጣቸው እንዲሁም አንዳንድ እዚህ ለመግለጽ የሚያስቸግሩ ቃላትን የመለሱላቸው ባልደረቦች ፖሊስ ባልደረቦች እንዳሉ በመግለጽ ያዘኑ መሆናቸውን እንደዚሁ ይገልጻሉ። ጠልፋት የሄደው ግለሰብ ገጠር ሲደርስ ወደ ቤተሰቦቹ ገጠር ይዞ ሲደርስ መሳሪያ ሁሉ ተተኩሶ የጀግና አቀባበል ተደርጎለታል። ይሄ በጣም ያሳዝን ነው ብሎም እንደዚሁ ጨምሮ ያነሳልና በርግጥ በኋላ ላይ ፍርድ ቤትም ማዘጃ ወጥቷልና ፍርድ ቤት ማዘጃ ወጥቶ ፖሊስ ካካቢው እንደገና እንደተሰወረ የሚገልጽም ነገር እንደዚሁ ተመልክተናል። ግን ይህንን በተመለከተ የጠበቀው በጣም እንዳሳዘኑና አስቸኳይ ዘመቻ ወይም ደግሞ ኦፕሬሽን ተደርጎ ግለሰቡ በህግ ቁጥጥር ስር እንዲውልና ምርመራ እንዲደረግ ያነሳል። ጠለፋ ከዚሁ ከጉዳዩ ጋር በተገናኘ ከ3 አመት እስከ 10 አመት እስራት ያስቀጣል። ይሄ ጠለፈው እንዲሁ ከተከናወነ ነው። በጠለፈው ላይ ያስገድዶ መድፈር ደግሞ ከተፈጸመ ባስገድዶ መድፈር የተደነገገውን ቅጣት እንደገና ተጨማሪ የሚያስቀጣ ይሆናል እና ጉዳዩ በቀላሉ ሚታይ አይደለም ሲልም ነው እንደዚሁ ጨምሮ ያነሳው። እንግዲህ ይሄ ጉዳይ በብዙዎቹ እየተነሳ እንዳለ መመልከት ይችላል። ኮንስታብል የኋላ መብራት ወልደ ማርያም የተባለ ግለሰብ ነው ወይዘሪት ጸጋ በላቸውን ከሐዋሳ ከተማ ጠልፎ እንደወሰደ የተገለጸው። የሐዋሳ ከተማ ከንቲባ የግል ጠባቂ መቼስ ፖሊስ አባል ነው በነገራችን ላይ። አዎ ኮንስታብል ይኸው ማድረጉ ያሳያል። በጣም የሚያሳዝን ነገር ነው እየሆነ ያለው። ይሄ ነው አንደኛው መረጃ። ሌላኛው መረጃ የፕሬዝዳንት ኢሳያስ አፈወርቂ ሰሞንኛ ጉዳይ አሁንም ሌላ አነጋጋሪ ጉዳይ ይዞ መጥቷል። ባለፈው ለአራት ቀናት ወደ ቻይና ጉብኝት አድርገው ነበረ ፕሬዝዳንት ኢሳያስ አፈወርቂና የተደረገላቸው አቀባበል በጣም ብዙዎችን ሲያነጋግር ነበረ። በጣም ደማቅ አቀባበል ነው የተደረገላቸው በቻይና። ከዛም ባለፈ ደግሞ በሲሲቲቪም በቻይና ቴሌቪዥንም እንደዚሁ የተናገሯቸው ነገሮች አፍሪካን በተመለከተ ያንጸባረቋቸውና አጠቃላይ በዓለም ላይ ስላለው የኃይል አሰላለፍ ለውጥ ሊኖር እንደሚችል ያላቸውንም ግምት ወይም እይታ ያጋሩበት ነበረ ብዙዎችን ሲያነጋግር ነበርና አሁን ያኔ እንግዲህ የቻይና ፕሬዚዳንት ጋብዘዋቸው ነው ወደ ቻይና ለአራት ቀን ጉብኝት የሄዱት። አሁን ደግሞ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋብዘዋቸው እንደዚሁ ወደ ሞስኮ ማቅናታቸውን በዛሬው አሁን ይህን መረጃ ለማቅረብ ከመግባታችን አራት ደቂቃ የኤርትራ ቃል አቀባይ የማነ ገብረ መስቀል ይፋ አድርገዋል። አራት ቀን ቆይታ ይኖራቸዋል። ጋባዥም ፕሬዚዳንት ፑቲን ናቸው። ዛሬ ወደ ሩሲያ ቀንተዋል። ከእሳቸው ጋር የውጭ ጉዳይ ሚኒስትር ኦስማን ሳላህ እና ሌሎችም ባለስልጣናት አብረው እንደተጓዙ ነው የተገለጸው። ምናልባት በለጠ ይህንን በአስተያየት በኋላ ላይ ወደ አንተ መለሳለሁ። አጠቃላይ ቀጠናው ላይ ምንድን ነው ሊያመጣ የሚችለው ነገር አለ ወይ የሚለውን አንድ ተጨማሪ መረጃ ላቅረብና ወደ አንተ መለሳለሁኝ። ይሄው መረጃ ምንድን ነው? በአዲስ አበባ የተወሰኑ ተቋማትን ወደ ግል ተቋማት በውክልና አስተላልፎ ለመስጠት እቅድ እንዳለ ተገልጿል። አውትሶርስ ማድረግ ማለት ነው። በዚህ ውስጥ የሚካተቱ 6 ሆስፒታሎችና ሌሎች የመንግስት መስሪያ ቤቶች አሉ። እነዚህን በተመለከተ 6 ሆስፒታሎች እነማን ናቸው የሚለው ጥሩነሽ ቤጂንግ ሆስፒታል፣ የካቲት 12 ሆስፒታል፣ ዳግሞ የምኒልክ ሆስፒታል፣ ንግስት ዘውዲቱ መታሰቢያ ሆስፒታል፣ ጋንዲ መታሰቢያ ሆስፒታልና ራስ ዳምጠው መታሰቢያ ሆስፒታል ናቸው። በቢሮ ደረጃም እንደዚሁ ወደዛው ይተላለፋሉ የተባሉ ሌሎች አሉ። የንግድ እና ትራንስፖርት ቢሮ፣ ገቢዎች ቢሮ፣ የመሬት ልማትና አስተዳደር ቢሮዎች ወደዛው የአውትሶርስ ይደረጋሉ ተብሎ ነው የተጠቀሰው። በዚህ ምክንያት የሚነሱ ሰራተኞች ቢኖሩ ወደ ሌላ መስሪያ ቤት ለማዛወር እቅድ እንዳለ እንደዚሁ ተገልጿል። ይህንን ጉዳይ የሚመራው ደግሞ
የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ይሆናል ተግባራዊነቱን የሚያስተባብረው ማለት ነው። ዘገባው የኢትዮጵያ ኢንሳይደር ነው። ይሄ አሁን ያቀረቡት ዘገባ በለጠ ቀደም ብዬ እንደጠቀስኩት የብላድሚር ፑቲን ግብዣ ኢሳያስ ፕሬዚደንት ኢሳያስ አፈወርቂን ወደ ሞስኮ እንዲያመሩ አድርጓል። ቀደም ሲል የቻይና ቆይታቸውንም እየገለጽን ነበረ እና አፍሪካ ቀንድ ላይ ያላቸውን ፍላጎት እነዚህ ከምዕራባውያን ኃይሎች በተጓዳኝ የቆሙ ናቸው ብዙ ጊዜ ይሄ ሲገለጽ ይደመጣል እና እዚህ ቀጠና ላይ ያለውን ፍላጎት የሚያሳይ ነው። ኤርትራ ምን አይነት ሚና እንድትወስድ ተፈልጎስ ነው? ምንድን ነው የሚታይ? ይህንን እስኪ በአስተያየት በተወሰነ መልኩ እየበለጠ ጥሩ። እንግዲህ በላይ ኤርትራን በሁለት መንገድ ነው የምታይ። መጀመሪያው ኤርትራ የምትገኝበት የጂኦ ሎኬሽኑ እሱ እና ደግሞ የኤርትራ ደግሞ አሁናዊ የመንግስቷ ፍላጎት ሁለቱ ተደምረው እንግዲህ በዓለም ላይ ላሉ ሁለት የኃይል አሰላለፎች እንደ ተፈላጊው ደግሞ እንደ መጫወቻ ሜዳ የመሆን አዝማሚያ ነው የሚታየው። በዚህ ውስጥ እንግዲህ አሁን ባለው ሁኔታ የሩሲያና የአሜሪካ የውክልና ጦርነት ወይ ደግሞ የምዕራቡ ዓለም የውክልና ጦርነት በዩክሬን የዩክሬንና የሩሲያ ጦርነት እንደዛ ተብሎ ሊገለጽ ይችላል። ሩሲያ በዚህ ጦርነት ውስጥ ነው ያለችው። ሩሲያ አሁን በምስራቅ አፍሪካ ይህንን ኢሳያስን ወደ ሞስኮ መጋበዝና እንደገና ደግሞ ከሞስኮ ደግሞ ወደ ምስራቅ አፍሪካ የላከችው ልዑካን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሁን የሚገኙት በአፍሪካ ቀንድ አካባቢ ነው። በአፍሪካ ቀንድ ነው የሚገኙት፣ በኬንያ ማለት ነው። እና በቀጠናው ላይ ሩሲያ አዲስ የሚኖራትን ተጽዕኖ ለመጨመር ያሰበች ይመስላል። እንግዲህ በኬንያ በሶማሌ በኩል ያለው እንቅስቃሴ የሶማሌ መንግስት ተዋጊዎችን እንትን የአልሸባብ ታጣቂዎችን እንዲዋጋ ድጋፍ እንደምታደርግ በትላንትና ሁለት ይፋ አድርጋለች። በዛሬ ሁለትም ከኬንያው ፕሬዚዳንት ዊሊያም ሩቶ ጋራ በተለያዩ ጉዳዮች የሞስኮ የውጭ ጉዳይ ሚኒስትር እየተነጋገሩ ነው ያሉት እና እንደገና በዚሁ ከአፍሪካ ቀንድ ደግሞ በተለይ የምዕራባውያን ጋር ጸረ ምዕራባውያን አቋም ያለውን የአፍሪካ ቀንድ ተጽዕኖ ፈጣሪ ፕሬዚዳንትን ኢሳያስን ወደ ሞስኮ ጋብዘዋል እና ይሄ ከሩሲያ አንጻር በቀጠናው አዲስ በተለይ የሜዲትራኒያን እና የአፍሪካ ቀንድ የኢንዲያን ኦሽን አካባቢ አዲስ ያላትን እንቅስቃሴ ለመጨመርና ተጽዕኖዋን ለማሳደግ የሚደረገውን እንቅስቃሴ ማሳያ ነው። ከዛ ውጭ ግን ኤርትራ አሁን ለሁለቱ የምስራቅ ሀያላን ለሚባሉት ለቻይና እና ለሩሲያ ደግሞ የምታሳየው አጋርነት እንግዲህ ይቺ በጣም ትንሽ ሀገር ነች ኤርትራ። ከቻይናም ከሩሲያም አንጻር ግን ተፈላጊነቱን ጨምሮ ወደ ቻይና የተደረገው ጉዞ ዝም ብሎ ጉዞ አይደለም። ስትራቴጂክ ወደ ስትራቴጂክ አጋርነት ግንኙነቱን ለማሳደግ ነው ተብሎ ነው የጉዞ የተደረገው እና አቀባበሉንም የተፈረሙ የውል ስምምነቶችም ስትራቴጂክ ነው። እስካሁን መደበኛ ግንኙነት ነው የነበረው፣ አሁን ስትራቴጂክ ነው። ምንድን ነው? ከነዚህ ውስጥ አንዱ በቻይና በቀይ ባህር ቀጠና ለምታስፋፋቸው የንግድና የሴኩሪቲ እንቅስቃሴዎች ኤርትራ አጋር ትሆናለች፣ ይህን ግንኙነቷ ታሳድጋለች። በቅርቡ ቻይና ከጅቡቲ ካላት የመከላከያ ወደብ ባሻገር በኤርትራ ጫፍ አካባቢ የመከላከያና የንግድ ወደብ የመገንባት ፍላጎት አላት ተብሏል። እሱ እንግዲህ በዚህ በቀጠናው ላይ ምዕራባውያን ላላቸው የአፍሪካ ቀንድና የቀይ ባህር ፍላጎት እሱ ምን አይነት ተጽዕኖ ይኖራል የሚለውን ነገር እንግዲህ ስንመለከተው በዚህ በኩል የቻይናን ጥቅም ለማሳደግ ኤርትራ ሁነኛ አጋር ሆና ተገኝታለች። አሁንም ሩሲያ ተመሳሳይ ፍላጎት እንዳላት ነው። ሩሲያ ባለፈው በፖርት ሱዳን አካባቢ እንደዚሁ የወታደራዊና የንግድ ቤዝ የመመስረት ፍላጎት ነበራት። እሱ ፍላጎት አሁን ወደ ኤርትራ እየመጣ ያለ ይመስላል። ያው ሱዳን ውስጥም ያለው የፖለቲካ ሁኔታ የሚታመን ስላልሆነ እና ዞሮ ዞሮ ይህንን የምዕራባውያንና የምስራቅን ያለውን ሽኩቻ ኢሳያስ አፈወርቂ አሁን የምስራቅ ብሎክ ተወዳጅ ወይ ደግሞ የምስራቅ ብሎክን ተዛምደው የሚያደርጉት እንቅስቃሴ ሆኖ ሊታይ ይችላል እና ይሄ በቀጣይ በኤርትራ በቀጣይ በሜዲትራኒያን በቀጣይ በቀንዱ ሀገራት በኩል ያለውን ግንኙነት እና በዋናነት ደግሞ የሜዲትራኒያን መስመር ተጽዕኖ ለመቆጣጠር ከአሁን በፊት እንግዲህ እንደሚታወቀው በአጼ ኃይለስላሴ ጊዜ ኤርትራ የኢትዮጵያ አካል በነበረችበት ጊዜ አሜሪካ ትልቅ ማዘዣ ጣቢያ የነበራት የቃኘ የሚባለው አስመራ እና ምጽዋ ነበር ከፊሉ እና እሱ ኤርትራ ነጻ ከሆነችና ኢሳያስ ፕሬዚዳንት ከሆነ በኋላ አሜሪካ በኤርትራ አካባቢ ያላት እንቅስቃሴ ያው የተገደበ ነው እና አሁን በተቃራኒው የቻይናንና የሩሲያን
እንቅስቃሴ ውስጥ ደግሞ በቀጠናው ላይ ያላቸውን የኃይልና የፖለቲካ ፍላጎት ለማሳደግ የሚደረገው እንቅስቃሴ ተምራባን አንጻር የራሱ የሆናሉ ታውይ ነገር ይኖርዋል እንግዲህም ውሎ አድሮ ያው ተሰስሩ ወደ ኢትዮጵያ የሚመጣ ነው አንደኛ በቀንዱ የምትገኛ ሀገር በመሆኗ ሁለተኛ ከኤርትራ ጋር የሚኖረው ጉርብትና በተዘዋዋሪም በቀጣም ይሄ በሚሆንበት ጊዜ ደግሞ ምራባያን በቀጠናው አካባቢ ደግሞ የራሳቸውን የኃይል ሚዛን የሚያስጠብቅ ቡድን ወይም ደግሞ የፖለቲካ ኃይል ቆጥቁቶ የማሳደጋቸው ነገር ግልጽ ነው እንግዲህ ከዚህ ውስጥ ምናልባት ህዋት ላይ በተደጋጋሚ አሁን ህዋትን የምራባያን ዲፕሎማቶች በተደጋጋሚ ይሄዱ መቀሌ የሚያገኙዋቸው ከጦርነቱ በኋላ ያለው የመልሶ ግንባታና የፖለቲካ አቅም የማሳደግ ስራ የዛኛውን ተጻራሪ ነው የሚታይበታል ይሄ ጉዳዩ በቀጣ ኢትዮጵያን የሚነካ ነው እንግዲህ ኢትዮጵያ ደግሞ ያው በአንጻራዊነት ገለልተኛ የሚባል አይነት አቋም ነው አሁን ከሩሲያም ከቻይናም ከአሜሪካም አንጻር የምትከተለው ተብሎ ሊወሰድ ይችላል ግን ዞሮ ዞሮ ጣጣ ወደ ኢትዮጵያም የሚመጣ ነውና የቀንዱን ፖለቲካ በሁሉ ለሚከታተል ሰው ሁኔታዎቹ ትልልቅ ክስተት ሊወልዱ የሚችሉ ቀጠናዊን የኃይል አሰላለፉ ላይ ግልጽ መልእክት ያላቸው ይሆናሉ የሚል አስተያየት ለመጨመር ነው በለ አመሰግናለሁ በለጠ መረጃ እዚሁ ጉዳይ ጋር በተገናኘ ሁኔታውን ለማየት የበለጠ እንዲጠቅማቸው ተመልካቾች አንደኛ የሩሲያና የዩክሬን ጦርነት ስታነሳ ነበር በለጠ በተባበሩት መንግስታት ድርጅት የሩሲያን በማን በዩክሬን ላይ ያደረገችውን ጦርነት ለማውገዝ የተሰጠ ድምጽ ነበር በተባበሩት መንግስታት ድርጅት ኤርትራ ይህንን ድምጽ ተቃውማ ወይም ደግሞ በአንጻሩ ለሩሲያ ድጋፍ ሰጣን የቆመችው በይፋ ማለት ነው ኢትዮጵያ ገለልተኛ አቋም ድምጽ ሳሰጥ አብስቴን አርጋ ነው ይሄንን ድምጽ ያለፈችው ይሄ አንድምታ እንዳለው ለማስተዋወስ ነው ሁለተኛ ባለፈው የኤርትራ ፕሬዝዳንት ሳይስ አፈወርቂ ከኤርትራ ከኢትዮጵያ ተነጠለችበትን ቀን ወይም ደግሞ ነጻ ሆነችበትን ሀገር ነጻነት ቀን የሚሉትን ሲያከብሩ አሜሪካ ነች የአሜሪካ ቡድን አሜሪካ ክሊክ ብሎ አሜሪካ ዋሽንግተን ክሊክ ነው የገለጹት እሳቸው የዋሽንግተን ክሊክ ወይም ደግሞ የአሜሪካ የዋሽንግተን ቡድን ነው ከኢትዮጵያ ጋር ረዥም ጊዜ ትውልድ የሚሻገር ቂም እንዲኖርና ያ ሆኖ እንዲቆይ ያደረጉት ብለው ተናግረው ነበር ስለዚህ አቋማቸው እሳቸው ያው በግልጽ የተገለጸ ጉዳይ ሆኗል አሁን ጉዳዩ የፕሬዝዳንት ሳይስ አፈወርቂ ወደ እነዚህ ትልልቅ ሀገራት ሲጓዙ ጦርነቱ ወቅት የነበረው የኢትዮጵያ ሚና በፌደራል መንግስቱ በኩል ሲንጸባረቅ የነበረው ምራባውያን ተጽዕኖ እያደረጉ ነው ነው ከህዋት ጋር ሆኖ ተጽዕኖ እያደረጉ ነው የሚዲያ ቅኝቱን ማስተዋወስ እንችላለን በግልጽም አንዳንድ ጉዳዮች ያንን የሚያሳዩ ስለነበሩ የምራባውያን ዘገባና የዲፕሎማቶች ጫና በአብዛኛው ኢትዮጵያ ወደ ከምራቡ የመነጠል ነበር አሁን ደግሞ ኖርማላይዜሽን የሚባለው በተለይ አሁን በአውሮፓ ህብረትና በአሜሪካ እየተገለጸ ያለው ተመልሶ ከምራባውያን ጋር ግንኙነትን የማስተካከል የማደስ ወደ መደበኛ ወደ ነበረው የመመለስ ሁኔታ ይታያል ይሄ ሁኔታ በኤርትራ እንዴት ይታያል አንዱ የጦርነት ተሳታፊ ሀገር ሆና ስለነበረ በቀጠናው ላይ የኤርትራ ሰራዊት ከትግራይ ይውጣ ከኢትዮጵያ ይውጣ የሚለው አሁን ድረስ የዘለቀ ስለሆነ እነዚህ ሁሉ ተያይዘው ሊታዩ የሚችሉ ናቸው በለጠ በድጋሚ አመሰግናለሁ የተከበራችሁ ተመልካቾቻችን ነፃ አንደበት የዚህ ፕሮግራም መረጃዎች እነዚህ ናቸው በሌሎች መረጃዎች እስከምንገናኝ ሰላም ጊዜ ይሁንላችሁ